ሰላም ወደ ጀነት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ቪዲዮውን እንደምታዩት ዛሬ ይዤላችሁ የመጣሁት ቂጣነት አድርገን እንደምንሰራ ነው። በዚህ ኹብዝ ይባላል። እሱ እንዴት እንደምንሰራ እናያለን። ወደ ቪዲዮአችን ከመሄዳችን በፊት ለዚህ ቤተሰብ አዲስ የሆናችሁ ሰብስክራይብ በማድረግ ቪዲዮውን ከወደዳችሁት ላይክ እያደረጋችሁ ሼር እያደረጋችሁ አስተያየትም ካላችሁ የትኛውን ማስተያየት መቀበል እንችላለን? ከታች ከኢንቦክስ ላይ አስተያየታችሁን መግለጽ ትችላላችሁ። ከኔ ጋር ለነበራችሁ ደግሞ ድጋፌ ለሆናችሁ አሁንም ያላችሁ ከልብ ከልብ አመሰግናለሁኝ። በሎዶች አሁን መግቢያችንን እናስረዝም። ወደ ቪዲዮችን ያው እንደምታዩት ሁለት ኮብ ዱቄት ተጠቅሜያለሁ ማለት ነው። ሁለት ብርጭቆ ተጠቅሜያለሁ ማለት ነው። እንደገና ደግሞ ይሄ እርሾ ነው የተጠቀምኩትኝ። አንድ ማንኪያ ስላልሞላሁት አሁን ትንሽ እጨምራለሁኝ እንበል አንድ ማንኪያ ከግም ሩብ እንላለን ማለት ነው። ያው በደንብ ስላልሞላሁትኝ ነው። እንደምታዩት ይሄ ደግሞ ጨው ነው። የምግብ ማንኪያ ጫፉ ላይ ነው የምናደርገው፣ ሩብ ማለት ነው። ከማንኪያው ጫፍ ላይ ነው የምንጠቀመው ማለት ነው። በእርግጥ ይሄን እናንተ እንደ ጨው ውዴታችሁ ነው የሚወሰነው ማለት ነው። እና ይህንን በደንብ ካቀላቀለን በኋላ ደግሞ የምንጨምረውን ነገር ደግሞ እናያለን። እሱ ምንድን ነው? ወተት እንጠቀማለን ማለት ነው። ይኸው እንደምታዩት አንድ ብርጭቆ ወተት ተጠቅሜያለሁኝ። ይህን ደግሞ ለብ ያለ ውሃ ነው፣ በወተቱ ልክ እንዲሁ ግማሽ ማለት ነው። እሱን እንደዚህ እናቀላቅለዋለን። ያው እንደምታዩት እንደዚህ እናቀላቅለዋለን። በእጃችን ነው የምንጠቀመው። በእርግጥ ያው ይሄንን ለማቀላቀል ያክል ነው። ከዛ በመቀጠል ምንድን እንጨምራለን? ዘይቱን እንጨምራለን። ኦሊቫ ዘይት ማለት ነው። እሱን ሁለት ያልሞላ ማለት ነው። ያው እንደምታዩት እሱንም እንደ ፍላጎታችሁ ማድረግ ትችላላችሁ። ሁለት ሙሉ ሙሉ በዛ ሂሳብ ያዙት። ዝም ብዬ ገልበጥ ገልበጥ ስላደረግኩትኝ ነው። እና ያው እናንተ በሁለት ማንኪያ አስባችሁ መጠቀም ትችላላችሁ ማለት ነው። እዛ ይህንን በደንብ እናሸዋለን ማለት ነው። በደንብ ዱቄቱ ጥፍት እስከሚልልን ድረስ በደንብ እናሸዋለን በደረቁ ማለት ነው። ምክንያቱም ይህን የምንሰራው ቂጣ እንትን መሆን የለበትም፣ በጣም ልልት ያለ መሆን የለበትም። የምንፈልገው ደረቅ ነው ማለት ነው። ስለዚህ ዱቄታችን እስከሚቀላቀል ድረስ የግድ እናሸዋለን ማለት ነው። ይሁን እንደምታዩት ቪዲዮውን እኔ አጠር አጠር አድርጌ ነው ለእናንተ ለማሳየት ያክል። እንደዚህ በደንብ ካሸኑ በኋላ እንደዚህ አድርገን ወደ ጎን እንተዋለን ማለት ነው። ወደ ጎን ካደረግን በኋላ ያው ይህን የጨመርኩት ምንድን ነው? ዘይት ነው። ከላይ ላይ ፈሰስ አድርገን የምንለቀልቀው ዘይት ነው። እሱ እንደዚህ ካደረግን በኋላ በናይሎ እንከድነው እና ወደ ጎን እንተዋለን ማለት ነው። ያው እንደምታዩት በዚህ እንከድንና ወደ ጎን እናደርጋለን። ይሄ የሌለን ደግሞ ሱፍራ መጠቀም እንችላለን። የትኛውንም ኪስ ይህንን በደንብ የሚሸፍንልንን ኪስ መጠቀም እንችላለን። ዋናው አየር እንዳይገባበት ነው የሚፈለገው። እንደምታዩት ይሄ ጉፍ ብሎ ነው። ጉፍ ሲል ነው እንትን ማለት ያለብን፣ ስራችንን መጀመር ያለብን ማለት ነው። ሊጡን ከማድረጋችን በፊት እንደምታዩት የኔ ዱቄት እየነሰነስኩኝ ነው፣ ምክንያቱም ከጣውላው ጋር እንዳያያዝብን ማለት ነው። እና ይህንን ከጣውላው ላይ አድርገን እንቆራርጠዋለን ማለት ነው። እንደምንፈልገው መጠን አድርገን ማለት ነው። ያው እንደምታዩት አሁን በቢላ እቆርጠዋለሁኝ። ስለዚህ እኔ መሰለስ አድርጌ ነው የምቆርጠው፣ ማለት በሶስት ማዕዘን ነው የምቆርጠው። ይህን ግዴታ አይደለም በምን አይነት መቁረጥ እንዳለብኝ ማለት ነው። በፈለጋችሁት አይነት መቁረጥ ትችላላችሁ፣ እንደ ተመቻችሁ ማለት ነው። ዋናው ነገር የምትፈልጉትን መጠን ያክል መቁረጥ አለባችሁ ማለት ነው። በምትሰሩ ሰዓት ብድግ አድርጋችሁ ትዘረጋላችሁ ማለት ነው።
ያው እንደምታዩት አንዳንድ እያነሳን እንዘረጋለን ማለት ነው። ያው የምንሰራው ክብ ስለሆነ ከመዘርጋታችን በፊት ምንድን ነው የምናደርገው? እንደዚህ ሁሉንም የቆራረጥነውን አድበል ብለን ወደ ጎን ማስቀመጥ አለብን። ምክንያቱም ስንሰራው አሪፍ ይሆንልናል። አሁን እንደዚህ ሶስት ማዕዘኑ እንዳለ የምንዘረጋው ከሆነ ክቡ ይመጣልናል ለማለት ይከብዳል። ክቡ ያስቸግረናል፣ ክቡን ለማምጣት ማለት ነው። ስለዚህ ያንን ከማድረጋችን በፊት ግዴታ ሁሉንም እየጠቀለልን በክብ መልክ ማስቀመጥ አለብን ማለት ነው። ሁሉንም እንደዚህ አድርገን ከጨረስን በኋላ ወደ ስራችን እንሄዳለን ማለት ነው፣ ወደ መዘርጋቱ ማለት ነው። እኔ እንደምታየት ሁሉንም አድርጌ ጨርሻለሁኝ። አሁን ወደ መዘርጋቱ ነው የሚሄደው። የትኛውንም ሊጥ ከጣውላው ላይ ከማድረጋችን በፊት ከስሩ ዱቄት መነስነሳችንን አንርሳ፣ እንዳያያዝብን ማለት ነው። ደግሞ ስንዘረጋ እንዳነሳሳው ሊጡ ማለት ነው። ሊጡ ደረብ ያለ ወፈር ያለ መሆን አለበት። ምክንያቱም እሳት ላይ በምናስቀምጠው ሰዓት ወደ ላይ ብድግ ሲል ክፍተት እንዲፈጥርልን ማለት ነው። ታዩታላችሁ በኋላ ላይ ቪዲዮውም ማለት ነው። እና አናሳሳው ሊጡም ማለት ነው። አሁን አንድ በአንድ ሁሉንም የእንትን እያለ እየዘረጋን እየሰራን ነው ማድረግ ያለብን። እኔ አሁን እንዴት እንደምንዘረጋ እያሳየኋችሁ ነው ያለሁት እንጂ ይህንን ዘርግቼ መቆየት የለብኝም። ይህንን እንደዘረጋውን ቀጥታ ወዴት ነው? ወደ መጥበሻውን መውሰድ ያለብኝ። ያው ግን አሁን እናንተን ለማሳየት ያክል እየሰራሁኝ ነው እና ወዲያው እንደዚህ እንደተዘረጋ ግዴታ ወደ መጥበሻ መሄድ አለበት ማለት ነው። ያው እንደምታዩት መጨረሻ ላይ ለእናንተ ለማሳየት ብዬ ነው የመጨረሻውን አንዱን ፓርት እንትን ያልኩት፣ እንዴት አድርገን እንደምንጠብስ ማለት ነው። እዚህ ከመጥበሻችን ላይ ትንሽዬ ዘይት እንደዚህ ወለወል ነገር ማድረግ አለብን። እሳታችንም ደግሞ ቅንስ ያለ መሆን አለበት፣ በጣም የተጨመረ እንዳይሆን ማለት ነው። ያው እንደምታዩት ይኸው ብድግ ብድግ እያለ ነው። እዛው ሳንርቅ ምንት ማንቀሳቀስ አለብን። እዚያ የሆነ ገልብጫዋለሁ። እኛውን እንዲሁ እዛው ቁመን እስከምንጨርስ ድረስ እጃችን እዛው እንትን ማለት የለበትም። ሁሉም ተስተካክሎ እንዲበስልልን ማለት ነው። እዛ እንደዚህ እያለ እሳቱ በሚገባው ሰዓት በራሱ ጊዜ እየተነፋ ታዩታላችሁ። በራሱ ጊዜ ክፍተት አየር ይገባል በውስጥ ማለት ነው። ያኔ ሁለቱ እየተለያየን ይሄዳል ማለት ነው። ያው እንደምታዩት እንደዚህ በራሱ ጊዜ ወደ ላይ ብድግ እያለ ውስጥ አየር እየገባ ይለያያ ማለት ነው። እና ያው እንደነገርኳቸው እሳታችን መቀነስ አለበት። እንደዚህ አድርገን እናበስላለን። እንደዚህ መንቀሳቀስ አለብን እንትኑን ቂጣውን ማለት ነው። ከአንድ ቦታ ከሆነ ምክንያቱም ሁሉም እሳት አንድ አይነት ስለማይሆን እንደዚህ እያንቀሳቀስን እኩል እንዲመጣልን እያደረግን እንትን ማለት አለበት፣ መብሰል አለበት ማለት ነው። ይህ አሁን እኔ ላይ የቀባሁት ዘይት ነው፣ ኦሊቫ ዘይት ማለት ነው። የትኛውንም መጠቀም ትችላላችሁ እንደምትፈልጉት። ያው ወዝ ለመስጠት ያክል ነው እንጂ ምንም እንትን የለውም። ያው እንደምታዩት ሁሉንም ሰርቼ ይህንን ይመስላል። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። አዲስ ቤተሰቦችም ስለመጣችሁ ከልብ ከልብ አመሰግናለሁኝ። እንኳን ደህና መጣችሁ እላለሁኝ። የነበራችሁም ደግሞ ስለ እኔ ጋር ስለቆያችሁ አመሰግናለሁኝ። ባይ ባይ።